አሁን እነዚህን 3 ጥያቄዎች ነው የምናየው። 14 ሲቀነስ 2 14 ሲቀነስ 4 እና 14 ሲቀነስ 6 እስቲ በመጀመሪያ አስቡበት ከዛም ወደ ጥያቄዎቹ እንገባለን። ቪዲዮውን አቁማችሁ ማሰብ ትችላላችሁ። አሁን እስቲ እንቀጥል ከተመለሳችሁ ማለት ነው አስባችሁበት። በመጀመሪያ 14 የምትለውን ቁጥር እኔ 10 አንድ 10 እና ይሄ ማለት ምንድነው? እቺ 10 ቤት ያለችው አንድ ቁጥር አንድ የ10 መደብ እንዳለ ነው የሚነግረኝ። እቺ ደግሞ 4 የአንድ ቤት ስለተቀመጠች 4 አንዶች እንዳሉኝ ነው የሚነግረኝ ማለት ነው። አሁን በርግጥም 14 ኳሶች መኖራቸውን እናረጋግጥ። 2 3 4 5 6 7 8 9 10 አሁን ይሄ አንድ 10 አለን ብለናል ቀድም። ስለዚህ እነዚህን አንድ 10 አንድ የአስር መደብ ስላለን ዚ አንድ መደብ ውስጥ እንክተታቸው እነዚህን 10 ኳሶች። ምክንያቱም 14 አንድ የአስር መደብ አለው ብለናል አይደለ? ስለዚህ እዚች ጋ ከዛ ደግሞ ይቀሩን ምንድናቸው? አራት አንዶች አይደለም? ከዚች ጋ ስለዚህ በሌላ ሳጥን ውስጥ ልክተታቸው እነዚህ አራት አንዶች ናቸው። ስለዚህ አንድ 10 መደብ አለን ከዛ ደግሞ አራት የአንድ መደብ አለኝ ማለት ነው። ስለዚህ እቺ አንድ እነዚህን 10 ነው የምትወክለው። እቺ አንድ 10 ናት ማለት ነው። ለምን የ10 ቤት ላይ ስለሆነች ያለችው እነዚህን 10 ኳሶች ነው የምትወክለልን። ስለዚህ አንድ የ10 መደብ አለኝ ማለት ነው አይደለ? አንድ የ10 መደብ። እነዚህ አራቶችስ? አራት ደግሞ እነዚህ አራት አንዶች ናቸው ያሉኝ። ስለዚህ እዚህ ጋር አራት አንዶች ብዬ ልጻፍ ማለት ነው። በጣም ጥሩ። አሁን ወደ ጥያቄዎቻችን መመለስ እንችላለን። የመጀመሪያው ጥያቄ 4 ሲቀነስ 2 ምንድነው ብሎ ይጠይቀናል። ስለዚህ አሁን እነዚህን ላስወጣቸው አስወጣቸው ሁለቱን አስወጣቸው። ለምን 14 ሲቀነስ 2 ስላለኝ። እንግዲህ እነዚህ የ10 መደቤ አሁንም አለ። እቺ 10 ደግሞ አንድ የ10 መደብ ስላለኝ መልሴ አንድ እዚች ጋር የ10 ቤት አስቀምጣለሁ ማለት ነው። ከዛ ስንት አንዶች ቀሩኝ? ሁለት አንዶች አይደለም? አንድ ሁለት ሁለት አንዶች። ለምን እነዛን ከአራቱ ላይ ሁለቱን አስወጥቼ እነዚህ ሁለቱ ብቻ ቀሩኝ። ስለዚህ አሁን እዚ ላይ ሁለት አንዶች ስላሉኝ እዚ ጋር ጽፋለሁ ማለት ነው። መልሴ 12 ሆነ አይደለም? ልክ አይደለሁም? ልክ ነኝ። አሁን ደግሞ ወደ ሌላው ጥያቄያችን እንምጣ። እንደ አዲስ ስለሆነ እነዚህን ኳሶች እንደገና ወደ በፊት መልካቸው ወደፊቱ መልካቸው የበፊቱ መልካቸው ልስጣቸው። እዚህ የሰረስኩትን ላስወጣ ነው። አሁን ቀስ ብዬ ላስወጣ። አሁን እንግዲህ ወደ በፊቱ ተመለስን። አሁን 14 ሲቀነስ 4 የሚለውን ጥያቄ ለመመለስ እነዚህን 4 ኳሶች ማስወጣት አለብኝ ማለት ነው። 2 3 4 ስንት ቀረኝ? አሁን ይሄ አራት አንዶችን በጠቅላላ አስወጣሁኝ። ስለዚህ የቀረኝ ምንድነው? የቀረኝ እነዚህ የአንድ 10 መደብ ነው የቀረኝ። ስለዚህ መልሴ ምንድነው? አንድ እዚህ ጋር ጽፍና የአንድ መደብ ላይ ምንድነው የቀረኝ? ምንም አልቀረኝም። 0 ነው የቀረኝ የአንድ መደብ ላይ፣ ይሄ የአንድ ቤት ዋጋ ቦታ ላይ ማለት ነው። ስለዚህ 0 ጻፍኩበት። ይሄ ምንድነው? እስቲ በደም ስታስቡበት 10 ሲደመር 4 ማለት አይደለ 14 ማለት? ከዛ ሲቀነስ እንደገና 4 ሳደርገው 10 መጣ ማለት ነው። እስቲ ይሄን በደም አተኩረን ለማየት 14 ማለት እኮ አንድ 10 አይደለም? አንድ 10 ሲደመር 4 ማለት ነው። ይሄ ማለት 14ን ይሰጠኛል። ጥያቄው ግን የሚለው ከሱ ላይ እንደገና 4 ቀንሺ ነው የሚለኝ። ስለዚህ 10 ሲደመር 4 ሲቀነስ 4 10 ነው ማለት ነው። ለምን 4 ሲቀነስ 4 0 ነው። ስለዚህ እቺ 0 ስለሆነች ያንድ ቤቴ ላይም 0 አስቀምጣለሁ። አያችሁት አይደለ? እቺኛው 0 ማለት ነው። አሁን እኮ ከላይ ሰራነውን ጥያቄ እንደዚህ አድርገን ማሰብ እንችላለን። 14 ማለት ቀድም እንዳየነው 10 ሲደመር አይደለም? 14 ማለት 10 ሲደመር 4 ማለት ነው። ጥያቄው ደግሞ 10 ሲደመር 4 ላይ 2ን ቀንሺ ነው የሚለኝ። ስለዚህ አሁን
ይቺን መልስ ለማግኘት አራት ሲቀነስ ሁለት ምንድን ነው ብዬ አስባለሁ። አራት ሲቀነስ ሁለት ሁለት ነው። ለዛም ነው 12 ያልኩት። አሁን ስለዚህ ያያችሁ አራት ሲቀነስ ሁለት ሁለት ነው። ቺን ሁለት ማለት ነው። ያንድ ቤቴ ላይ ሁለት አስቀመጥኩ። አራት ሲቀነስ አራት ደግሞ ዜሮ ነው መልሴ። ስለዚህ ያንድ ቤት ላይ ዜሮ አስቀመጥኩ። አይደለም? ገባችሁ አይደለም? አሁን ወደ ሶስተኛውና የመጨረሻው ጥያቄ መሄድ ይችላለሁ። አሁን 14 ሲቀነስ 6 በመጀመሪያ 14 ሲቀነስ 4 ብለናል። ስለዚህ አሁን እነሱ ላይ እንደገና 2 ቀነስን። አሁን የ10 መደቤ ላይ ገብቻለሁ። ስለዚህ የ10 ቤት አይኖረኝም ማለት ነው። በአንድ ቤት ነው መልስ የሚመለሰው። ስለዚህ አሁን ስንት ቀረኝ? 1 2 3 4 5 6 7 8 መልሴ ምንድን ነው ማለት ነው? 14 ሲቀነስ 6 መልሴ ምንድን ነው? 8 ሆነ ማለት ነው። በጣም ጥሩ።